እስኪ አሁን ደግሞ ሶሻል ሚዲያ ላይ በረንብ ሲያጨናንቅ የነበረውን የሱቤን አዲስ ዘፈን ጉዳይ ያው ውሸትም ከሆነ እውነትም ከሆነ እስኪ ዩቱብ ላይ እንግባና ቼክ እናድርገው። ምናምን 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 ነው ርዕሱ። እና ከሱ ባለው ቻው ቻው ትልና ጋር የሆነ ነገሩ ማች ያደርጋል ይባላል። እና እስኪ አብረን ይሆን ኦ ማይ ጋድ እናንተ ነገር የምር ነው እንዴ? እሺ ቆያይ እዚ ጆሬ ቶሎ ብዬ ፈጠነ የሱ ቤለ ደሞ እስኪ ነው ዮ ይሄ አዲሱ ኤርፎን ሰውና ሰው ሊያጋጭ ነው እንዴ? ምን አለ መሰላችሁ አሁን ዘፈኑ የተለቀቀው 2019 ላይ ነው። 2019 ላይ ነው የሱ ቤለም የተለቀቀው 2022 ላይ ነው። ያው በመሃላቸው 3 አመት አለ። ምን አለ መሰላችሁ አንዳንዴ የሱ ባለውን ወስደውበት ሊሆን ይችላል ከ3 አመት በፊት እንደዚህ በቅንነት እናስቡ። ምን አልባትም ደግሞ የሱ ቤን ዜማ የሰራው ሰው የቱርክ አፍቃሪ ሊሆን ይችላል እንጂ አይገናኝም። ዘፈኑ አይገናኝም፣ ድምጹ ምናምን ይመሳሰላል እንጂ አይገናኝም። አይ ብቻ ያም ሆነ ይሄ ማለት ነው። እኔ አሁን እንደ ሀቅ የሱ ቤ ይደለን ይደለኝ አማርኛ ስለሆነ ምናምን ምናምን ሳይሆን በቃ አርጎ ሰርቶታል እሱ ቤት መጭናለሽ ዋላ ፎሬቨር። ግን ምን አለ መሰላችሁ አንዳንዴ እቺ ኮፒ ምናረጋት ነገር ስትበዛ መጨረሻዋ ደስ አትልም። ያው ጥሩ ስራ ነው ይዙልን የመጣው ሊመሳሰል ይችላል አንዳንዴ። ያው የሰው ነንና ያው ኮፒ አርገንም አሪፍ ነገር ለመስራት አስበን ምናረጋው ነገሮች አሉ አይደል? በቅንነት እናስብ።